ሰላም ይህ ጓደኛ ነው ጸደኛ ገብረ ማርቆስ ነኝ ጓደኛ በሁላችንም ጓዳ ውስጥ ምንጋራው እነታ ስለሆነው ስለመጸዳጃ ቤት አቅርቦትና ንጽህና ሚዳስ ዝግጅት ነው በከተማችን ውስጥ ስላሉ ችግሮች እነታዎች መፍትሄዎቻቸውን በከተለያዩ ምልከታዎች አንጻር እናያለን በዛሬው ዝግጅታችን በቂ ንጹህ መጸዳጃ ባለመኖሩ አካላዊ ጤናን የስነ ልቦናና ምርታማነት ላይ የሚያሳድረውን ጫና እንወያያለን። እናንተም በየቤታችሁ ሆናችሁ ስላላችሁ መልከታና ተሞክሮ በፌስቡክ ገጻችን ላይ አጋሩ። እንግዲህ አሁን ወቅቱ ኮቪድ ወረርሽኝ ዓለምን በጣም የሚያሰጋበት ሰዓት ላይ ደርሰናል። ይሄ ደግሞ ኮቪድን ለመከላከል ዋነኛው መፍትሄ ንጽህናን መጠበቅ ነው የሚለው ዋናው ነገር ነው። ስለዚህ መጸዳጃ ንጹህ ባለመሆኑ በቂ ባለመሆኑ የሚያመጣው የጤና የስነ ልቦና ያነሳናቸው ችግሮች ስቲንዲና ጥናቶች እንደሚያሳዩት 1 ግራም የሰው ሰገራ በቢሊየን የሚቆጠሩ ቫይረሶች በሚሊየን የሚቆጠሩ ባክቴሪያዎች በመቶ ሺዎች የሚቆጠሩ ፕሮቶዛና ኤሌመንትዞች ይኖሩታል እነዚህ ደግሞ በዋናነት በሽታን የሚያመጡ ተዋሳያን ናቸው ስለዚህ በቂ መጸዳጃ ከሌለንና መጸዳጃውን በአግባቡ ካልተጠቀም ለተለያዩ ተላላፊ በሽታዎች የመጋለጥ እድላችን ከፍተኛ ነው። በታዳጊ ሀገሮች ካሉት ተላላፊ በሽታዎች ውስጥ ከ60 እስከ 80 በመቶ የሚሆኑት በሽታዎች የሚተላለፉት ንጽህናን ባለመጠበቅ ነው። ንጽህናን ካለመጠበቅ ጋር ተያይዞ በጣም የምናቃቸው እንደ ኮሌራ፣ ታይፎይድ፣ አሜባ፣ ሄፓታይተስ ፖሊዮ እነዚህ ሁሉ ከመዳጋ ከመጸዳዳት ጋር ወይም ንጽህናን ካለመጠበቅ ጋር የተያያዙ ናቸው። ከኮቪድ ጋር በተያያዘ እርግጥ አሁን አዲስ ስለሆነ ኮቪድ ላይ ያሉ ጥናቶች አላለቁም ግን አንዳንድ ጥናቶች የሚያሳዩት የኮቪድ ቫይረስ በሰው ሰገራ ውስጥ ተገኝቷል። ነገር ግን ከሰገራ ወደ ሰው ይተላለፋል አይተላለፍም የሚለው በጣም ግልጽ አይደለም። ምክንያቱም ከሰገራ ወደ ሰው በሽታዎች የሚተላለፉት በአምስት አይነት መንገድ ነው። አንደኛው ቀጥታ ወይ በእጃችን ነክተን ከዛ ካልታጠብን ከቀረ ነው። ሁለተኛው ምግብ ከተበከለ ከምግብ ጋር በሽታ ላይ ይዘንጃ። ሶስተኛው ደግሞ ከቃ ጋር ከተነካካ ሰገራ። አራተኛው ውሃ የምንጠጣ ውሃ ከተበከለ ወይም ማንኛውም ፈሳሽ ሊሆን ይችላል። ስለዚህ በእነዚህ ምክንያቶች ሊይዘን ይችላል ማለት ነው። ስለዚህ እነዚህ በሽታዎች ደግሞ በቀላሉ ልንከላከላቸው መጸዳጃ ቤት ብቻ በመስራት ልንከላከላቸው ምንችላቸው። ባለመከላከላችን ግን ምን ይዘው ይመጣሉ? ጤና ስርዓት አታችን ላይ ከፍተኛ የሆነ ጫና ይመጣሉ። ምክንያቱም እነዚህን በሽታዎች ማከም ይኖርብናል። እነዚህ በሽታዎች ደግሞ እንደሌላ በሽታ እንዴት አከመው አካባቢው እስካልተቀየረ ድረስ የሚቆሙ አይደለም። ተመልሶ ይታመማል አንድ ሰው። ስለዚህ አንድ ጻል ለምሳሌ ተቅማጥ ቢይዘው አከመነው በሳምንቱ ሊይዘው ይችላል። እንደውም ጥናቶች የሚያሳዩት አንድ ጻል በአመት እስከ 5 ጊዜ ተቅማጥ ሊይዘው ይችላል። ስለዚህ ተደጋግሞ ይሄ ምን ያመጣል? ጤና ስርዓቱ ላይ ከፍተኛ ጫና ይዞ ይመጣል ማለት ነው። ነገር ግን ንጽህናን በመጠበቅ ብቻ የዛን የጤና ስርዓት ጫና መቀነስ ይቻላል። ያ ማለት ምን ማለት ነው? በቂ አልጋዎች ይታወቃል እኛ ጋር ያለው የጤና እንታ አቅርቦት። ስለዚህ ብዙ አልጋዎች አይያዙብንም በዛ ተላላፊ በሽታ። ብዙ የጤና ባለሙያዎች ጊዜን አናባክንም በዛ። ስለዚህ በቀላሉ መከላከል የምንችላቸውን በሽታዎች በዚህን ባለማድረጋችን ብቻ ከፍተኛ ጫና ውስጥ ይከተናል ማለት ነው። ስለዚህ ለሌሎች በሽታ የሚያጋለጠናል፣ ከሌሎች በሽታ ጋር ደግሞ ተዳብሮ የበለጠ ያጠቃናል ማለት ነው። እስቲ ከሴቶች ንጽህና አንጻር ወይም ከሴቶች ንጽህና አጠባበቅ አንጻር እንዴት ታያለሽ ማለት? መጸዳጃ ቤት ኢትዮጵያ ውስጥ እኛ እስካሁን ድረስ ያለ ነው እየሰራንም ያለ ነው ስራ ላይ ለሴቶችና ለአካል ጉዳተኞች አብዛኛው ኤንጂኦዎች ግን ኮንሲደሬሽን ወስደው ወይንም ለሴቶችና ለአካል ጉዳተኞች አመቺ እንዲሆን አድርገው ይሰሩ ይሆናል ወይንም እየሰሩ ነው ያሉት። ነገር ግን በየትምህርት ቤቱ ስትሄጂ ወይንም ለምሳሌ ኤኒ ጋቨርንመንት ኦፊስም ሊሆን ይችላል፣ የመንግስት መስሪያ ቤት ሊሆን ይችላል፣ ወይም የጤና ማዕከል ሊሆን ይችላል፣ ሴቶችንና አካል ጉዳተኞችን ያላገናዘበ ወይንም ያላማከለ ዲዛይን ነው። ሶ ይሄ ማለት አንድን ሴት ከምርታማ እንትን ምሳሌ ልሰጥ እችላለሁ። ከምርታማ አቅጣጫ ምንድነው? አንድ ሴት ፕሮፌሽናል የምትባል ሴት በእድሜዋ የወር አበባ እድሜ ውስጥ ከሆነች አብሶ በየወሩ የወር አበባ ታያለች። ስለዚህ ሽንት ቤት ስትሄድ ወይም በትምህርት ቤቷ ወይም በመስሪያ ቤቷ ውስጥ ሽንት ቤት፣ መጸዳጃ ቤት አገልግሎት የሚሰጡ ተቋማትም ሬስቶራንቶችም ሊሆኑ ይችላሉ። ግን አሁን ለምሳሌ ስራ ላይ ምርት ላይ አንድ ፕሮዳክቲቭ እንድትሆን የምንፈልግ ሴት መጸዳጃ ቤት በስነስርዓት ካልተዘጋጀላት በወር ውስጥ ከ3 እስከ 5 ቀን ከስራ ከቀረች
ለሷም ፕሮፌሽናሊ ካሪየሯን ወደ ኋላ የሚያደርግ ነገር ይሆናል። ምክንያቱም ካቻፕ ለማድ በየወሩ ከ3 እስከ 5 ቀን ለወር አበባ ብቻ ከቀረሽ ማለት ነው። ነገር ግን እነዚህ እንትን ቦታዎች ትምህርት ቤትም ይሁን መስሪያ ቤትም ይሁን ሴቶችንና አካል ጉዳተኞችን ያማከለ ነገር ዲዛይን ካደረጉ ለምሳሌ ውሃ አቅርቦት ላይ በጣም እንትን ማለት ማነጋገር ፈልጋለሁ። ምክንያቱም ሳኒቴሽን ስንል ብዙ ጊዜ ውሃ ዋተር ሳኒቴሽን ኤንድ ሃይጂን ነው። ውሃ አንደኛው ትልቁ አካል ነው። ሽንት ቤት ተሰርቶ ወይም መጸዳጃ ቤት ኑሮ ውሃ ከሌለው መጸዳጃ ቤቱ ፉርሽ ነው። ለሴቶች አብሶ መጸዳጃ ቤቱ ውሃ ከሌለው በወር አበባ ወቅት ለስንሳስ መጠቀማቸው፣ ለአካል ጉዳተኞች መደገፊያ ከሌለው ደግሞ ሽንት ቤት ተጠቅመው ኢትዮጵያ ውስጥ አሁን ተርክሽ ነው ብዙ ጊዜ ቁጥጥ ነው። ትምህርት ቤት ውስጥ ደግሞ ስታይ አብዛኛውም ተርክሽ ነው ዲዛይን ተደርጎ የተቀመጠው። በዛ ላይ በጣም ጠባቦች ናቸው የሽንት ቤቶቹ ዲዛይን። ሶ አንድ ተማሪ በየወሩ ሄቪ ብሊድ የምታደርግ ከሆነ ከባድ የሆነ ፍሰት ካላት በወር ከአምስት እስከ ሰባት ማክሲመም ቀን ትቀራለች። በአመት እስከ መቶ ቀን ትቀራለች። therefore she's left behind ጽዳቷን ለመጠበቅ የሚመች ቦታ ባለመኖሩ ትምህርት ቤት ባትመጣ ይሻላል። ወይንም ሽንት ቤት ይኖርና አሁን ለምሳሌ አንዳንድ ትምህርት ቤቶች ላይ ያየ ነው ትምህርት ቤቶች ይኖርና ትምህርት ቤቱ ደረጃ ወጥተው ይሆናል ለአካል ጉዳተኞች ያማከል አይደለም። ስለዚህ እንኳን አይደለም ደረጃ ራምፕ እንኳን በስን ስርዓት ዊልቸር መደረግ ጋር የሚጠቀሙ እንኳን ቢሆን ኢቭን ፍላት እንኳን ቢሆን አትሊስት እንደምንም ብለው ለመውጣት እንትን አይላቸውም። ነገር ግን እንትን እየተባለ አይደለም እየተማከለ ከግንዛቤ ውስጥ የሚከተው የለም። ያው ማራኪ ባለችው ላይ የሚጨምረው ነገር ምንድን ነው? አንደኛ ከዚህ በተለይ በትምህርት ላይ ካሉ ልጃገረዶች ጋር ተያይዞ እንደምናውቀው ከአራት እስከ ሰባት ቀን የሚሆን በየወሩ የወር አበባ ያያሉ። ስለዚህ ትምህርት ቤቶች በቂና ንጹህ የሆነ መጸዳጃ ቤት ከሌላቸው ያላቸው እድል መቅረት ነው። ስለዚህ የሚቀሩት አንድ ተማሪ 10 ወር ነው የሚማረው። ስለዚህ ብናየው 40 ቀን እስከ 50 ቀን ያለ ያቋርጣል ማለት ነው። ይሄ ማለት ወንዶቹ 40 ቀን ሲማሩ ሴቶቹ አይማሩም ማለት ነው። ስለዚህ ይሄ አንደኛው ከፍተኛ የሆነ ጫና ያመጣል ማለት ነው። ሌላው ከአካል ጉዳተኞች ጋር ተያይዞ ለምሳሌ በዊልቸር የሚሄድ ሰው ከሆነ ብዙ ጊዜ እጁን የመጠቀም እድሉ በጣም ብዙ ነው። ስለዚህ ንጹህ ያልሆነ መጸዳጃ ቤት የሚጠቀም ከሆነ ከዊልቸሩ ጎማ ጀምሮ እጁ የመንካት እድሉ ይበከላል። ማየት የተሳናቸውን ስናይ ደግሞ አመቺ ናቸው ወይ? አሁን ለምሳሌ አንድ ቤት ውስጥ ገብተን ማየት የተሳነው ሰው ለመጠቀም የሚችልበት አጋጣሚ አለው ወይ? ያስሄዳሉ ወይ መንገዶቹ ሽንት ቤቶቹ ወደዛ የሚመራ ምንድን ነገር አለ የሚለውን ስናይ በጣም ያንን ነገር እንትን ያለን። ምክንያቱም ነገር ግን የኛ አሁን የህንፃን አዋጅ ብናይ እነዚህ ያስገድዳሉ እነዚህ ነገሮች የሚኖሩ። በተግባር ግን ስናያቸው ስንቶቹ ህንፃ እንደዚ አይነት እንትን አላቸው? ስንቶቹ ዊልቸር የሚያስገቡ መጸዳጃ ቤቶች አላቸው? ስንቶቹ በቂ ስፋት? እንደምናየው ብዙ መስሪያ ቤቶች የሚሆን አገልግሎት ሰጪ ተቋማት ሽንት ቤት ማለት በጠርዝ ላይ ወደ ዳር ያለች ነገር ትንሽ ቀዳዳ ሆና እዛ አንድ ሰው እንዲገብቶ የሚወጣባን። ስለዚህ ያ ዊልቸር ይዞ ያንን አስገብቶ ሊጠቀም ይችላል የሚለው ራሱን የቻለ በጣም ትልቅ ጫና ነው። መንገድ ላይ ሆነው መጸዳዳት አስፈልጎ ያውቃል? አስፈልጎትስ ወደ ምቹ የሆነ መጸዳጃ ቤት አቅጣጫ ግር ብሎትስ ያውቃል? እንግዲያውስ ምቾት መተግበሪያን ተጠቅመው ለእርስዎ አስፈላጊ ወደሆኑ መዳረሻዎች ይሄዱ። ምቾት መተግበሪያን በመጠቀም በአቅራቢያው የሚገኙ ለሴቶች፣ ለአካል ጉዳተኞች እንዲሁም ለህፃናት ምቹ የሆኑ መጸዳጃ ቤቶችን ማግኘት ይችላሉ። ምቾት መተግበሪያን ከፕሌይ ስቶር በነፃ አውርደው የጥቅሞቹ ተካፋይ ይሁኑ። እንዴት ነው ቪዲዮ ተመቻችሁ? ከታች ሰብስክራይብ የምትለዋን ሊንክ ከነደውላ በመጫን አዳዲስ የቃና ቪዲዮዎችን በትኩስ ያገኙ። ግለሰብ ጤና ላይ ስንመጣ አንድ ግለሰብ መጸዳዳት ፈልጎ ሽንቱንም ሁሉንም ነገር በመቋጠሩ የሚያመጣው ችግር ምንድን ነው? እኔ ከራሴ ከሚያጋጥሙኝ አንዳንድ ጊዜ በቃ መንገድ ላይ ሆነ ልጆችን ከትምህርት ቤት ፒክ ስታረግ ትፈልጋለህ፣ ይመጣብሃል። የት እንደምትሄድ ግራ ነው የሚገባህ እና ወይ ከቻልክ ደፍረህ ህንፃ ውስጥ ገብተህ ትጠቀማለህ። ግን ሁሉም ይሄንን እድል ያገኛል ማለት አይደለም። ምንድን ነው ያለው ጤና ላይ የሚያመጣው ችግር? ይሄ እንግዲህ አሁን ቅድም መጀመሪያም እንደተነጋገርነው ይሄ ተፈጥሯዊ ነገር ነው ማለት ተፈጥሯዊ ጥሪ ነው። ሲመጣ ያው በሰውነታችን ውስጥ በሚደረገው ፕሮሰስ ውስጥ አልቆ መውጣት አለበት ብሎ ነው ምልክት የሚሰጠን ሰውነታችን ማለት። ስለዚህ ለምሳሌ ሰገራን መቋጠር ምንድን ነው የሚያደርገው? አሁን
ምግብ ተፈይቶ ካለቀ በኋላ የመጨረሻው ተመጥቶ ከትንሹ አንጀት የመጨረሻው ሰገራ የሚቀመጠው ትልቁ አንጀት ውስጥ ነው። ስለዚህ ትልቁ አንጀት ሲወጣ ይውጣ የሚለው ትዛዝ ሲመጣ ካለዋጣ ነው ምን ይደረጋል? እንደገና የመመጠጥ እድል ይኖረዋል። ስለዚህ የነበረው ውሃ እየተመጠጠ ሲመጣ ይደርቃል ማለት ነው። ስለዚህ ምን ያመጣል? የሆድ ድርቀትን ሊያስከትል ይችላል ማለት ነው። በዛ ሰው ላይ ተደጋጋሚ እንደዛ የሚቀጥል ከሆነ የሆድ ድርቀት በሚከተልበት ጊዜ ደግሞ በኋላ ሰገራ በምንጸዳዳበት ጊዜ በጣም ደረቅ ስለሚሆን እንደ ሄሞሮይድ አይነት ኪንታሮት በሽታዎችን ሊያመጣ ይችላል። ምክንያቱም ሰንጥቆ የመውጣት እድል ይኖረዋል ማለት ነው። ሽንትን በአብዛኛው መያዝ ሊያመጣ የሚችለው ችግር ምንድን ነው? ከሽንት መሽኛ ቧንቧ ጋር የተያያዙ ችግሮች ሊያመጣ ይችላል። ረጅም ጊዜ መቆየት፣ ቅድም እንዳልኩት አሁን ሽንት ኩላሊታችን አጣርቶ ይውጣ ብሎ ያዘዘው ቆሻሻ ነው። ነገር ግን ይቆይ ካልነው መልሰን እዛ ኩላሊታችን ሌላ እንትን ጫና እየፈጠርንበት ነው ማለት። ስለዚህ ይሄ በተፈጥሮ የሚመጣ ስለሆነ በተፈጥሮ በተጠየቀ ሰዓት መደረግ ያለበት ነው። ያን ለማድረግ ቅድም እንዳልነው ደግሞ በየቦታው በቂ የሆነ መጸዳጃ ቤቶች ሊኖሩን ይገባሉ ማለት ነው። ከሽብል በቅሎ አር ያሰገረው ይበልጣል ይባላል እና ያ ማለት በጣም ጫናው ከፍተኛ ነው ማለት ነው። እና ይሄ ማለት በተፈጥሮ በጣም እንትን ለመቋቋም ተፈጥሮ ስለሆነ ማለት ነው። በቂና ንጹህ መጸዳጃ ባለመኖሩ ስነ ልቦና ላይ የሚያመጣው ጫና ምን ይመስላል? ቅድም በተወሰነ ደረጃ ነካ ነካ ለማድረግ ሞክረናል። ስፔሲፊክሊ ኤግዛምፕል መስጠት የምችለው አካል ጉዳተኞች ነው። አካል ጉዳተኞች ሽንት ቤት ሄደው መጠቀም ካልቻሉ ይይዙታል። አሁን አንድ የሰራ ነው ታሪክ ላይ ልጁ አካል ጉዳተኛ ነው። ሽንት ቤት መሄድ በየጊዜው መሄድ አልቻለም፣ ምክንያቱም ደረጃ እንትን ስለሚል ወጥሮት ፊኛው ላይ ችግር አመጣበት። ከዛ ባሻገር ደግሞ ልክ ለመውጣት አንዳንድ ጊዜ ሽንት ቤትም ለመሄድ እንትን ሲል እየተንገዳገረ እንደምንም ብሎ ደረጃውን ሲወጣ ጓደኞች ወይም ተማሪዎች ሊክ እንደሚያደርግ ትንሽዬ ሊክ ያደርጋል። ምክንያቱም የፊኛ ችግር ስላመጣበት እና ልጆቹ ማሾፍ ጀመሩ ማለት ነው። ወጣ እያሉ የልጆች እንትን ስለሆነ ይሄ ነገር ትልቅ ችግር ፈጥሮበት ትምህርት ቤቱን ጥሎ ወጥቶ ከዛ ባሻገር አሁን እስከ ዛሬ ድረስ ማለት ነው በስነ ስርዓት እንትን ማለት ወደ ትምህርቱ መመለስ አልፈለግም። በጣም ጉዳት ላይም የሚያሳድረውም ጫና ይኖራል በጣም። አሁን አንዳንድ ልጆች ሴቶች በወር አበባ ወቅት አሁን በዚህ ወረርሽኝ ጊዜ አብሶ ቤታቸው ውስጥ መሆን ባለባቸው እና ወደ ግቢያቸው ውስጥ ተከተው መቀመጥ ባለባቸው ሰዓት ላይ አብዛኛው ሴቶች የጋራ መጸዳጃ ቤት የሚጠቀሙበት መጸዳጃ ቤቱ አካባቢ የሰፈር ጎረምሳም ሊሆን ይችላል፣ የአካባቢም ሰውም ሊሆን ይችላል የሚያውቁት ሰው ብቻ እዚያ አካባቢ አለ። ሽንት ቤት ተወጥሯቸው አንጀታቸው እንዳለው ማናየ ሬዲ ሆኖ ሪሊስ ማድረግ ከሰውነታቸው ውስጥ መውጣት ሲኖርበት መጸዳጃ ቤት ጋር ለመሄድ እና ለመጠቀም በጣም ይሳቀቃሉ። ይሄ ትልቅ አንደኛ እቤትሽ ሆነሽ ቅድም እንዳለ እቤትሽ ሆነሽ መጸዳጃ ቤት በስነ ስርዓት መጠቀም ማትች ከሆነ በጣም በዘኔ ደግሞ ርቀቱ አንዳንድ ጊዜ በጣም ሩቅ ስለሚሆን እዛው እቤታቸው ውስጥ ፖፖ አዘጋጅተው ይጠቀማሉ። የሚጡ አንደኛው የሚጡ ካራክተር ልጅቷ ካካውን ከቤቷ ጠዋት ጠዋት ፖፖን ቤተሰቦቿ ኃላፊነት ነው የሚጡ እና አንድ ቀን ጠዋት ማንም እንትን ሳይላት አርፍዳ ተነስታ ነበረና ያንን ፖፖን ይዛ ስትሄድ ጓደኞቿ ያወጣል። ከዛ በኋላ ስሟ ሚጡ ካካ ሆነ ቀረ ማለት ነው። ይሄ ስነ ልቦናዊ ችግር አምጥቶ ከረዥም ዓመት በኋላ ሌላ ሀገር ሄዳ ብዙ ነገር ኤክስፖዝድ ሆና ተመልሳ ሀገሯ ስትመጣ ሰው የሚያውቃት በሚጡ ካካ ነው። አይለቅም። ይሄ በጣም የስነ ልቦናዊ በጣም ትልቅ ችግር አለው። ለሁሉም ሊያገለግሉ የሚችሉ በተለይ የአካል ጉዳተኞችን የሚያማክሉ መጸዳጃ ቤቶች እንሰራ ነበር እና አንድ ትምህርት ቤት ሄደን ስንናገር ያጋጠመን አንድ አካል ጉዳተኛ ነው ስንናገረው፣ የሚያደርገው እሱ ምንድነው አይበላም ጠዋት። ስለዚህ ሳይበላ ይመጣል ትምህርት ቤት ይውላል፣ ማታ ሲመለስ ነው የሚበላው። ምክንያቱም ከበላ መጸዳዳት ይኖርበታል፣ መጸዳዳት ደግሞ አይመችም ትምህርት ቤቱ እና የዛን ያህል በጣም ጫና ያሳድራል ማለት ነው። ሌላው ለምሳሌ አሁን በአብዛኞቻችን እንግዲህ ኢትዮጵያ ውስጥ ማህበራዊ እንትን ኑሯችን አንድ ላይ ነው ይታወቃል እና ለምሳሌ ብዙ ቦታ አጋጥሟችሁ ከሆነ አሁን በጣም ይሄ አነስተኛ የሚኖሩ ሰዎች ቤት ሄዳችሁ ሽንት ቤት አለ ምናምን ስትሉ ምንድን ነው የሚሉት? አይ ሽንት ቤት ውስጥ ለአንቺ የሚሆን አይመስለው ለአንቺ የሚሆን አይመስለው። ያ ማለት በጣም እነሱ ግን ሁልጊዜ እያደረጉት የሚጠሉ ያ ማለት ሳይኮሎጂካሊ በጣም ትልቅ የሆነ እንትን አለው ማለት ተጽዕኖ አድሮባቸዋል ማለት። ሌላው ምንድን ነው የሚያመጣው? እንደዚህ አይነት ነገር የሚያደግ ልጅ
ወደፊት ይሄ ሜዳ ላይ መጸዳዳ ምንም ባለው ነገር ብዙ ኢሹ አይደለም ለሱ። ምክንያቱም እንደዛ አይነት ቦታ ካለች ኖርማል ነው ወይም እንደ ሁሉ ጊዜ የተለመደ ነው። ሌሎች ሀገሮች ላይ የሚያሳዩት ደግሞ ብዙ እኛ ሀገር እንግዲህ ጥናቶች ስለሌሉ ነው እኛ ሀገር እንጂ ብዙ ሀገሮች ላይ የሚያሳዩት ብዙ ሴቶች ሽንት ቤት በሚጠቀሙበት ጊዜ ሩቁ ነው ወይም ጨለማ ሆኖ የመደፈር እድል አላቸው። ይሄ ደግሞ በተለይ ካምፕ አካባቢ የሚኖሩ ከሆነ ምናምን በጣም የበለጠ እድል አላቸው። ይሄ ስለዚህ ያ ማለት ከመደፈር ጋር ደግሞ ተያይዞ የሚመጣው ሌላ ራሱን የቻለ ጫና አለው ማለት ነውና ለምሳሌ ህንድ ውስጥ እንደዚህ በጣም አስቸጋሪ እንትን ስለነበረ ሊያረጉ ሁሉ የሞከሩታል። ለምሳሌ ሙሽራው ለማግባት ሲመጣ ሚስት ሲጠይቅ መጸዳጃ ቤት አላቸው። ያ ማለት ለሴቶቹ በጣም ኢምፖርታንት ስለሆነ ማለት በጣም ነው የሚገርመው። መጸዳጃ ቤት ራሱ እንግዲህ አንድ የጥሎሽ አካል ሊሆን ነው ማለት ነው። እንግዲህ እያዳመጠን በቂና ንጹህ መጸዳጃ ቤት ባለመኖሩ ደግሞ አገራዊ ምርታማነት ላይ የሚያሳድረው ተጽዕኖ ምን ይመስላል? በአገር ደረጃ ስናየው ጥናቶች የሚያሳዩት ሳኒቴሽን ላይ ኢንቨስት ባላረግን ቁጥር በአመት 7% ጂዲፒ እንትናችንን እናጣለን ማለት ነው። ነገር ግን $1 ደግሞ ሳኒቴሽን ላይ ኢንቨስት ብናደርግ $5.5 ሪተርን አለው። ምክንያቱም በጊዜ ከጤና አኳያ ምክንያቱም ጤናማ የሆነ ሰው ነው ምርታማ ሊሆን የሚችለው። ሰው ጤና ካልሆነ ከታመመ ምርታማ ሊሆን ስለማይችል ይሄን ትምህርት ቤት በምናጣው ታይም ብንደምረው፣ ልጆች እድገት ላይ በሚመጣው ብንደምረው በጣም ብዙ የሆነ ጉዳት አለው ማለት ነው። ሌላው ጉዳቱ ምንድን ነው? ብዙዎቹ ለምሳሌ አንዳንድ የኢኮኖሚ አውታር ከሚታዩት ውስጥ ቱሪዝም ነው። ስለዚህ ቱሪዝም ደግሞ ከሚፈልጋቸው ነገሮች አንደኛው ንጽህና ነው። ምክንያቱም ቆሻሻ የሆነ ቦታ ጎብኝቶ መታመም የሚፈልግ ቱሪስት የለም። ስለዚህ ቱሪስት የሚመጣው ለመዝናናት ነው። ስለዚህ ምንድን ነው አንድ ሀገር ለምሳሌ አንድ ወረርሽኝ ቢነሳባት ቱሪዝም የሚባል ነገር አይኖርም። ለምሳሌ ኢትዮጵያ ውስጥ ኮሌራ ከተነሳ ማንም ቱሪስት አይመጣም። የመጀመሪያው እንደውም ፍላግ የሚደረገው እዚህ ሀገር ኮሌራ የሚባል በሽታ ስለገባ እንዳትሄዱ የሚል ማስጠንቀቂያ ነው የሚሰጥ። ያ ማለት ሙሉ በሙሉ እናጣለን ማለት ነው። ሌላው እኛ ኤክስፖርት እናደርጋለን የምንለው የአትክልት ፍራፍሬ፣ የአበባ እንትን ይቆማል። ምክንያቱም ኮሌራ የገባበት ሀገር ኤክስፖርት ማድረግ አይችልም ወደ ሌላ። አንድ ሰው ከተገኘ ኮሌራ እንደ ወረርሽኝ ነው የሚቆጠረው። ስለዚህ ከፍተኛ የሆነ የኢኮኖሚ ጫና ይዞ ይመጣል ማለት ነው፣ ይሄ በመከሰቱ ምክንያት ማለት ነው። ስለዚህ ኢኮኖሚው በጣም ሊጎዳ የሚችል ነገር ነው ማለት ነው። አሁን በዚህ ሰዓት አብሶ በኮቪድ ሰዓት እጅ መታጠብና ንጽህናን መጠበቅ ሰውም እየለመደው ያለው ነገር እና ሞር ፕራክቲስ እያደረገው ነው ከበፊቱ ማለት ነው። ምክንያቱም ራሱን መጠበቅ ስላለበት። ነገር ግን አሁን ይሄ እንደ መፍትሄ ሰው ይሄንን ነገር ተምሮ የሚቀጥል ይመስላል አንደኛ። ሁለተኛ ነገር ደግሞ ውሃ፣ የውሃ አክሰስ ስቲል ትልቁ ጥያቄ ነው። ከሽንት ቤት ጋር ስንነጋገር ሰው ቤቱ ገብቶ እንደውም ጆክ እየነገርኳት ነበረ በቀደም ዕለት፣ ሰው ቤቱ በልቶ ከዛ መጣሁ አንዴ ብሎ ስኮንቱ ብሎ ባንክ ሄዶ እጄ ልታጠብ እና እየተቀለደበት፣ ለምን ቤቱ ውሃ ስለሌለ ሽንት ቤት እያለ ውሃ። ስለዚህ መፍትሄው አብሶ በዚህ ጊዜ ማለት ነው መፍትሄው ምንድን ነው ብለህ ታስባለህ? መንገድ ላይ ሆኖ መጸዳዳት አስፈልጎ ያውቃል? አስፈልጎትስ ወደ ምቹ የሆነ መጸዳጃ ቤት አቅጣጫ ግር ብሎትስ ያውቃል? እንግዲያውስ ምቾት መተግበሪያን ተጠቅመው ለእርሶ አስፈላጊ ወደሆኑ መዳረሻዎች ይሄዱ። ምቾት መተግበሪያን በመጠቀም በአቅራቢያው የሚገኙ ለሴቶች፣ ለአካል ጉዳተኞች እንዲሁም ለሕፃናት ምቹ የሆኑ መጸዳጃ ቤቶችን ማግኘት ይችላሉ። ምቾት መተግበሪያን ከፕሌይ ስቶር በነጻ አውርደው የጥቅሞቹ ተካፋይ ይሁኑ። ይህ ቪዲዮ ተመቻችሁ? ከታች ሰብስክራይብ የሚለውን ሊንክ በመጫን የቃና ቤተሰብ ይሁኑ። ከጎን ደግሞ ያለውን የደውል ምልክት በመጫን አዳዲስ የቃና ቪዲዮዎችን ያገኙ። ይሄ እንግዲህ ምንድነው አሁን የእጅ መታጠቡ ይቀጥላል አይቀጥልም የሚለው የራሱን ጥናት ቢፈልገውም ለእኔ ሞር ይሄ ሪአክት የማድረግ እንትን ነው። ልክ አሁን ለምሳሌ ወደ አሁኑ እጅ መታጠብ እንደ መፍትሄ ነው ሲባል ሰው ለዛ ነገር መልስ ለመስጠት ሞክሯል። ግን ለምሳሌ ሂደቱን ብናየው ለምሳሌ ቀጥሏል ወይ ሰው እየታጠበ ሲጀመር የነበረው ነው ወይ ያለው ሲል ለእኔ አይደለም ማለት እየቀነሰ መጥቷል። ለምሳሌ ብዙ ሰው አርባ ጊዜ ታጠብኩ ምና የሚለውን ሰው ብጠይቂ ምናልባት 10 ጊዜ ማለት ባህሪ አልሆነም አለመድ ነው ማለት ነው። ግን ብንለምደው ይሄ ነገር በጣም ጠቃሚ ነው። እንደሚባለው አሁን እጅን መታጠብ ኮሮናን ለመከላከል ብቻ ሳይሆን በጣም ብዙ ተላላፊ በሽታዎችን ለመከላከል ያገለግላል። ስለዚህ የሚመከረውና እንዲሆን የሚፈለገው ግን ውሃ እንዲኖረን ንጹህ ውሃ አቅርቦት፣ መጸዳጃ ቤት እንዲኖረንና ንጽህናችንን ሶስቱ ነገሮች አንድ ላይ ሲሆኑ ነው የበለጠ የጤና
ኢምፓክት ያላቸው ቁጥሮችም የሚያሳዩት ለምሳሌ ንጹሃ ቢኖርን እስከ 30% አካባቢ በሽታ ሊከላከል ይችላል። ንጹህ መጸዳጃ ቢኖርን እስከ 36% እጅ መታጠብ ብቻውን 40% ሊከላከል አንድ ላይ ስንደምራቸው ወደ 60% እና 70% ድረስ ሊከላከሉ ይችላል። አቅርቦቱ አንድ ላይ ነው መሆን ያለበት። ለዛ ነው ለምሳሌ ውሃ ሳኒቴሽን እና ሃይጂን ተብሎ እንደ ፕሮግራም ኢትዮጵያ ውስጥ የሚተገበር። መፍትሄዎቹን ስናይ እንግዲህ አንደኛው ለከተሞቹን ከተመለከት እንደምናቀው ከተሞች አሁን ባለው ደረጃ ምናየው በፕላን ነው የሚመሩት። የቤት እኛ ጋር የቢልዲንግ ኮድ ወይም ደግሞ የህንፃ ኮድ የሚባላል። ስለዚህ ህንፃ ኮድ ውስጥ አንደኛው እንዲኖራቸው ህንፃዎች እንዲኖራቸው ከሚገደዱበት ነገር አንደኛው መጸዳጃ ነው በህግ ደረጃ ማለት። እኛ ጋር ግን ያለው ችግር ያን ህግ ይፈጸማል ወይ ነው። አሁን ምን ይሃል ወለል ያለው ህንፃ ምን ይሃል መጸዳጃ ቤት ነው ያለን ብለን ብናይ ቀደም እንዳልኩት በጣም ትንሽ መጸዳጃ ቤት ነው የሚኖራቸው። የመጀመሪያው መፍትሄ የሚሆነው ለኔ የሚመስለኝ ህንፃው ላይ አዋጁ ላይ ያስቀመጠው ነገር እያንዳንዱ ቤት በሚሰራው ቤት ልክ በተቀመጠው ስታንዳርድ መሰረት መጸዳጃ ቤት እንዲኖረው ማድረግ ነው። እያንዳንዱ ቤት በግለሰብ ደረጃ ማለት ነው። ይሄንን ለማድረግ ደግሞ አማራጮችን ማየት ያስፈልጋል። ስለዚህ ስናየው ለምሳሌ ሶስት አይነት ሰው ነው አሁን እኛ ሀገር ወይም ባለም እንዲኖር የሚችል። አንደኛው ሀብት ያለው ሊያረግ የሚችል ሰው አለ። ይሄ ሰው ማድረግ አለበት፣ ምንም ድጋፍ አያስፈልገውም። እዚህ ሰውዬ ላይ ማድረግ ያለብን ህጉን ማስፈጸም ብቻ ነው። ሁለተኛው ሰው ፍላጎቱ ሊኖረው ይችላል፣ እውቀቱ ሊኖረው ይችላል፣ ግን ገንዘብ ጥረት ሊኖረው ይችላል። ይሄኛው አካል ደግሞ ምናልባት የብድር አገልግሎት ሊኖር ይገባል፣ ምናልባት በረጅም ጊዜ መክፈል አቅም። ሌላው ግን መክፈል አይችልም፣ እዚህ ማድረግ የማይችል። ለዚህ ሰው ድጋፍ መኖር አለበት። ምክንያቱም ይሄ ድሃ ሰውዬ ኮሌራ ቢይዘው ሀብታሙን ሰውዬ ኮሌራው አይተውም። ልክ አሁን ለምሳሌ ኤች አይቪ ላይ ስንመጣ አንድ ሰው ሂዶ ያልተፈለገ ግብረ ስጋ ግንኙነት ቢያደርግ እሱን ነው የሚይዘው። ኮሌራ ወይም ተቅማጥ ግን የያዘው ሰው እሱን ብቻ አይደለም የሚይዘው፣ ሌላውን ሰው ነው የሚበክለው። ስለዚህ አንድ ላይ ነው ጉዳቱ ያለው። ስለዚህ እነዛ ሰዎች ደግሞ በድጋፍ ማግኘት ይኖርባቸዋል። ማን ይሄ በቤት ደረጃ ስንወስደው ነው። ከዛ ቀጥሎ መሆን ያለበት እኛ ጋር ብዙ መዝናኛዎችን ባይኖሩም ብዙ ሰው ቅድም እንዳልኩ ከተሞቹ ጋር ውጭ ነው የሚኖረው። ስለዚህ መስሪያ ቤት ተቋማት በቂ የሆነ መጸዳጃ ቤት ሊኖራቸው ይገባል። ጤና ተቋማት በቂ መጸዳጃ ሊኖራቸው ይገባል። ሰው የሚኖርባቸው አደባባዮች ወይም የሚውልባቸው አደባባዮች በቂ መጸዳጃ ቤት። እነዚህ መጸዳጃ ቤቶች ደግሞ በግለሰብ ሊገነቡ የሚችሉ አይደሉም። ወይ በመንግስት አካል መገንባት አለባቸው ወይንም ደግሞ በሌላ ተቋማት አካል መገንባት አለባቸው። እነዚህ ደግሞ ከተገነቡ በኋላ በስርዓት ማስተዳደር ያስፈልጋል። እነዚህን ደግሞ በስርዓት ለማስተዳደር ምናልባት ለአነስተኛና ጥቃቅን ተሰጥተው በትንሽ ገንዘብ እየተከፈለ ሊተዳደሩ ይችላሉ። ስለዚህ ራሳቸውን ችለው መዝለቅ የሚችሉ ናቸው ማለት። ብዙ ሀገር ያለው እንደዛ ነው። የብዙ ሀገር ልምዶች የምናየው የህዝብ መጸዳጃ ቤቶች ራሳቸውን የቻለ ተቆጣጣሪ፣ ንጽህናቸውን የሚጠብቅ አካል አላቸው። ሰው ከፍሎ ይጠቀማል ማለት ነው። ብዙ አይደለም ገንዘቡ። የሌለው ሰው ከሆነ ደግሞ ያስጠቅማሉ ማለት ነው። ሌላው ግን በጣም እኛ ጋር መሰራት ያለበት ተቋማቶች ነው። የእኛ ተቋሞች ሞዴል አይደሉም። አሁን ለምሳሌ ብዙ ጤና ተቋማት ውስጥ ብንሄድ የሆስፒታል መጸዳጃ ቤት ገብቶ የሚጠቀም ሰው በጣም ትንሽ መጠቀም በጣም እንትደው። ጤና ጣቢያ ስንሄድ ግን ብዙ ጊዜ የምናየው ጤና ተቋሞቶቹ አስተማሪ ናቸው እንጂ ራሳቸው አያተገብሩትም። ሞዴል መሆን ይጠበቅባቸዋል የመንግስት ቢሮዎች፣ የመንግስት ተቋማት። እንግዲህ የውሃ ችግሮችን በጣም ደጋግመን አንስተናል። የውሃን ችግር ውሃ ሳይኖር ውሃን ባይኖር እንዴት አደርገን ነው ይህንን ችግራችንን መቅረፍ የምንችለው? መጸዳጃ ቤት በሁለት መክፈል እንችላለን። አንደኛው ደረቅ የሚባሉት ውሃ የማይፈልጉ መጸዳጃ ቤቶች አሉ። በተለይ አሁን በገጠር አካባቢ ምናምን የምናያቸው አይነት መጸዳጃ ቤቶች በአብዛኛው ብዙ ጊዜ ውሃ የማይፈልጉ በአግባቡ ተጠቅመን እንትን ወይም ትንሽ ውሃ የሚፈልጉ አይነቶች። ሌላው ግን ሙሉ ውሃ የሚፈልጉ አይነት መጸዳጃ ቤት ማለት ተጠቅመን ስናበቃ ውሃ ማፍሰስ ወይም ፍላሽ ማድረግ፣ ከዛ ወደ ሴፕቲክ ታንክ ወይም ወደ ሌላ መስመር መግባት ያለባቸው እንትኖች አሉ። በባህሪው ደግሞ ውሃ በጣም ትልቅ ካፒታል ኢንቨስትመንት የሚጠይቅ ነገር ነው። አሁን የአዲስ አበባ ትልቁ ችግር ምንድን ነው? ባለው የህዝብ እድገት መጠን እኛ ውሃ አገልግሎቱን ማሳደግ ስላልቻለ ነው። ያ የሆነበት ምክንያት ደግሞ ውሃውን ለመገንባት በጣም ብዙ ካፒታል የሚጠይቅ ስለሆነ ነው። የህዝብ እድገቱ በታቀደ የሚመራ ስላልሆነ ትልቅ ስለሆነ ህዝብ እድገቱ የዛን ያህል ኢንቨስት ማድረግ አልችል። ስለዚህ ኃይለ ስላሴ ጊዜ ጀምሮ የተሰሩትን ነው እየተጠቀምን አሁንም ያለ ነው። ስለዚህ ያለው አቅርቦት በቂ አይደለም። እንደገና ደግሞ ያለው የውሃ ችግር ስናየው ምንድን ነው? ያለውን የውሃ እንትን በአግባቡ አንጠቀምም። የሚያሳዩት ጥናቶች አዲስ አበባ ውስጥ ከሚመረተው ውሃ ውስጥ ከ35-40% ይባክናል።
ያ ማለት ተመርቶ መንገር ላይ በፍሳሽ ሊሆን ይችላል በመና ከዛ ደግሞ ወጥቶ ስናየው አሁን ሰውን አጠቃቀሙን ብናየው ለለለው ሰው ነው ችግር ያለው ሰው ግቢውን የሚያጠጣው በዛው ሃ ነው መኪና የሚያጥብ ሰው አለ በዛው ሃ ነው ግንባታ እኮ አዲስ አበባ ውስጥ ምንሰራው በዛው ሃ ነው እሳት አደጋም ቢነሳ በመንጠጣው ሃ ነው እንትን ሌሎች ሀገሮች ላይ ያለው እንደነዚህ ተጓዳኛ አገልግሎቶች ለብቻው ሃ አላቸው ስለዚህ ለመጠጥ ለንጽህና የሚያገለግሉ እንትኖች አሉ ሌላ ምናየው ሌሎች ሀገሮች ላይ ምንድን ውሃን ተመልሰው መጸዳጃ ላይ የተጠቀሙትን ውሃ አጣርተው የሚጠቀሙ ሀገሮች አሉ። ስለዚህ የበለጠንት በአሁኑ ጊዜ ደግሞ አንዳንድ የሚወጡ ቴክኖሎጂዎች አሉ። ለምሳሌ በጣም በትንሽ ውሃ ብቻ ሊሰሩ የሚችሉ። ስለዚህ ውሃው መኖሩ አስፈላጊ ነው። ግን መጸዳጃ ቤት እንዲኖረን ውሃ ይግድ ካለለን ውሃ ከሌለን መጸዳጃ ቤት መኖር የለበትም የሚለውን ቅድም እንዳልኩት በደረቁ በንጽህና መጸዳጃ ቤት መገንባት ይቻላል ደረቅ መጸዳጃ ቤቶች ነው ነገር ግን አጠቃቀሙ ነው አሁን እኛ ጋር በትክክል በአግባቡ ማለት መጸዳጃ ቤት መኖሩ ብቻ አይደለም ጥቅሙ በአግባቡ መጠቀም አለብን ንጽህናውን መጠበቅ አለብን እጃችንን መታጠብ ነው ከዛ በኋላ ያሉት ነገሮች በሙሉ ይሄን ለማድረግ ውሃ አስፈላጊ ነው እንዳላችሁት ማለት ነው ለዛም ነው ቀደም እንዳልኩት ውሃ ሳኒቴሽንና ሃይጂን አንድ ላይ ነው መኖር ያለበት አንድ ላይ ነው መሰጠት ያለበት የሚባለው ለዚህ ነው ግን ምናልባት ውሃው ቢገባ እኮ መጸዳጃ ቤቱን ካልገነባ ነው እንድንጠቀምበት አንችልም ውሃ ቢኖረንም ማለት ስለዚህ መጸዳጃ ቤቱ ቤት ነው ማለት ቤት ነው እኮ የሚለዋል መጸዳጃ ቤት ነው የሚለው ስለዚህ የቤት አንድ አካል ነው ማለት አሁን ቅድም እንዳልኩት ለምሳሌ ህንድ ብንወስድ አሁን በአዲሱ ከ2014 ከ2019 በሰሩት ካምፔን ላይ ለከተሞቹ እነሱ እንትን ያደረጉት ሁለት መንታ የሆኑ የመጸዳጃ ቤት አይነቶች ናቸው። ስለዚህ የሚደረገው ምንድን ነው? በጣም ትንሽ ናቸው። ጉርጓዶቹ አጫጭር ሆነው አንደኛውን መጸዳጃ ቤት በጣም ትንሽ ውሃ ነው የሚፈልገው። ይጠቀማል አንድ ሰው ያን ይጠቀምና ይደፍናል። ቀጥሎ ይሄ ሲሞላ ይደፍንና ይሄኛውን ይጠቀማል። ይሄስ ከዛ ይበሰብስና ባዶ ይሆናል። እያፈራረቀ ለረጅም ዓመት ይጠቀማል። ይሄን ኮምፖስት ማድረግ ይቻላል። ይሄ እኛ ሀገር ነው እንጂ ብዙ ጊዜ የማንጠቀመው ለውጭ ሀገር በተለይ ኢሻን የሚባሉት ማዳበሪያ የሚጠቀሙት ይሄንን ነው በአብዛኛው እኛ ግን በአብዛኛው ኬሚካል ማዳበሪያ ነው እንትን ነው ቻይና 90% እኮ የምትጠቀመው የተፈጥሮ ማዳበሪያ ብዙዎቹ ከሽንትና ከሰገራ ጋር ተሸጫለሽ አክቹዋሊ አሁን እኔ እንደሰማሁት ባሌድም ቻይና ሰገራት ይሸጣል ምክንያቱም ፕሮሰስ አድርገው ማዳበሪያ የሚያመርቱ ካምፓኒዎች አሉ የሚገዙ እንደኛ ሀገር ከፍለሽ አይደለም ተጠቅመው ተከፍለሽ ነው ኢቭን ኬንያ ያ እና ብዙ ሀገሮች ላይ ስናይ ያነት ተሞክሮዎች አሏቸው ማለት እንደዛ መሆን አለበት የዛሬው የጓደኛ ፕሮግራማችን ይሄንን ይመስላል በሚቀጥለው የጓደኛ ፕሮግራማችን አዲስ አበባ የድሮ ከተማ እንደመሆኗ መጠን አሁን ካላት እድገት አንጻር ያሳየች ካለችው የእድገት ሁኔታ አንጻር የከተማ ፕላኒንግ እና ዲዛይን ምን ይመስላል? መጸዳጃ ቤትን የት ጋር ነው የምናስቀምጠው የሚለውን ነገር ይዘንላችሁ እንቀርባለን። በየቤታችሁ ሆናችሁ የምትመለከቱን ስላላችሁ አስተያየት ምልከታና ተሞክሮ በፌስቡክ ገጻችን አጋሩ። መንገድ ላይ ሆነው መጸዳዳት አስፈልጎ ያውቀ? አስፈልጎትስ ወደ ምቹ የሆነ መጸዳጃ ቤት አቅጣጫ ግር ብሎትስ ያውቀ? እንግዲያውስ ምቾት መተግበሪያን ተጠቅመው ለርሶ አስፈልጊ ወደሆኑ መዳረሻዎች ይሄዱ። ምቾት መተግበሪያን በመጠቀም በአቅራቢያው የሚገኙ ለሴቶች፣ ለአካል ጉዳተኞች እንዲሁም ለህፃናት ምቹ የሆኑ መጸዳጃ ቤቶችን ማግኘት ይችላሉ። ምቾት መተግበሪያን ከፕሌይ ስቶር በነጻ አውርደው የጥቅሞቹ ተካፋይ ይሁኑ። ሰላም እንዴት ናችሁ? የቃና ፕሮግራሞቻችንን በዩቲዩብ ቻናላችን ማግኘት እንደምትችሉ ታውቃላችሁ። ያመለጣችሁን የቃና ፕሮግራም ዩቲዩብ በመሄድ /kanatelevision በማለት /kanatelevision ላይ ሰብስክራይብ የምትሉን ሊንክ በመጫን የቃና ቤተሰብ ይሁኑ። አዳዲስ ቪዲዮዎችንም ቶሎ ያገኙ። አዳዲስ የቃና ፕሮግራሞቻችንን በትኩስ ያገኙ።